ሰላም ተመልካቾቼ እንዴት ናችሁ? እንግዲህ ዛሬ በፒክሳርት እንዴት እንደምናደርግ ነው የምናየው። ሁላችሁም ስቴፑን አንድ ባንድ መከታተል እንግዲህ ፎቶአችሁን እንዴት እንደምታሳምሩ ታያላችሁ። ፒክሳርትን ከፍታለን። እያንዳንዱን ስቴፕ አንድ በአንድ በመከታተል ተከታተሉን። ይህን ቻናል ሰብስክራይብ፣ ላይክ፣ ኮሜንት እና ሼር በማድረግ ተባበሩኝ። እንግዲህ እንከፍታለን። ክሮፕ ላይ እንገባለን። መጀመሪያ ክሮፕ ላይ ገብተን አጀስት እንነካለን። ይኸውና በሰርክል አድርጌላችኋለሁ። ከዛም በኋላ ሳቹሬሽን 100 እናደርጋለን። ከዛም በኋላ ወደ ታች ሄደን ሃይላይትን -100 እናደርጋለን። ምክንያቱም ፎቶአችንን እንዲያሳምርልን ማለት ነው። ከዛ ሻዶ እንግዲህ በጣም ጠቃሚ ነው። 100 እናደርጋለን። ሻዶ 100 ካረግ ክላሪቲ እንደምትመለከቱት 28 እናደርጋለን። ከዛም በኋላ ከነካም በኋላ ሴቭ እናደርጋለን። እንደገና ነው ተመልሰን ይበልጥ ፎቶአችን ምርጥ እንዲሆን እንደገና የቀደሙን ሪፕሌስ እናደርጋለን ማለት ነው። ለዚህ ሳቹሬሽን እንደገና 100 እናደርጋለን። ከዛ ሃይላይት ደግሞ 97 -97 ማለት ነው። ከዛ በመቀጠል ደግሞ እንደምትመለከቱት ሻዶ ማለት ነው። እያንዳንዱን ተመልካቾች ስቴፑን በመከተል ፎቶአችሁን ማሳመር ትችላላችሁ። አሁን ጨርሰናል። ኦልሬዲ ጨርሰናል። እንግዲህ ፎቶውን ተመልከቱት። ቢፎር እና አፍተር ያለውን ተመልከቱት። እስኪ ምን ያህል ልዩነት እንዳለው እስኪ ተመልከቱ።